English full course for beginners ብለን በጀመርነው የእንግሊዘኛ የሙሉ ኮርስ ትምህርት ላይ እስካሁን 3 ክፍሎችን መልቀቃችን ይታወቃል። በመጀመሪያው ክፍል ላይ ስለ ቫውልና ስለ ኮንሶናንት በሰፊው አይተናል። ቫውልና ኮንሶናንት ደግሞ ዋንኛ ጥቅማቸው ምንድነው? እንዴት አድርገን የእንግሊዘኛ ቃላቶችን ወይ ደግሞ አማርኛም የሚጻፉ ቃላቶችን በእንግሊዘኛ በመጽፍ ጊዜ እንዴት አድርገን መጻፍ እንዳለብን፣ እንዴት አድርገን የተጻፉ ነገሮችን ማንበብ እንዳለብን የሚያሳዩን በጣም ጠቃሚ ሁለት ተርሞች ናቸው። ቫውል and ኮንሶናንት። ቫውል አናባቢ ሲሆን ኮንሶናንት ደግሞ ተነባቢ ነው ብለን አይተናል። ያ የሚጠቅማችሁ ምንድነው? የአማርኛ ቃላት በምንል ጊዜ የኢትዮጵያዊ ስሞች ለምሳሌ ስምን ለመጻፍ በምንፈልግ ጊዜ የስልካችን ላይ ወጥተን የሰው ኮንታክት ሴቭ በመናደርግ ጊዜ ስማቸውን መጽፈው በእንግሊዘኛ ነው አይደለ? ስለዚህ ያኔ የቫውልና የኮንሶናንትን አጠቃቀም የግድ ማወቅ አለብኝ ማለት ነው። ቻት በማደርግ ጊዜ መጽፈው አማርኛ ነው፣ ነገር ግን መጠቀመው ምንድነው? ከኤስ ከዜድ ያለውን የእንግሊሽ አልፋቤት ነው። ስለዚህ ለዘይነ ጥቅሞች ይጠቅመናል። ከሀ እስከ ፐ እያንዳንዱን ፊደላት እንዴት አድርገን በየትኛው ኮንሶናንት በየትኛው ቫውል መግለጽ እንደምንችል እሱን በሰፊው አይተናል። ስለዚህ ራሳችሁን መስገመግሙበት 10 ጥያቄዎች አዘጋጅቼላችኋለሁ። አብራችሁን ቆዩ። ዛሬ የምንሰራው በአማርኛ የተጻፉ 10 ቃላቶችን እንዴት አድርገን የእንግሊዘኛ አልፋቤቶችን በመጠቀም መጻፍ እንደምንችል ይሆናል። አርዕስቱ እንደምታዩት የሚከተሉትን ቃላት እነዚህን ማለት ነው። ቀጣይ ደግሞ 5 ጥያቄዎችን እንጀምራለን። በእንግሊዘኛ ፊደላት ጻፉ ይለናል። እዚህ ጋር የተጻፈው ቸርነት ይላል ለምሳሌ። እዚህ ጋር የተጻፈው በአማርኛ ፊደል ነው አይደለ? ነገር ግን ጻፉ የተባለው ምንድነው? በእንግሊዘኛ ፊደላት ጻፉ ነው። ስለዚህ እነዚህን ለመጻፍ እንሞክራለን። ኦኬ፣ የመጀመሪያው ምን ይላል? ቸርነት አይደለ? እንደምታዩት ቸርነት ይላል። ስለዚህ ቸርነትን በእንግሊዘኛ እንዴት አድርጌ እጽፈዋለሁ? እያንዳንዱን ፊደላት ወደ እንግሊዘኛ መቀየር አለብኝ። ቸ የምትለዋን በእንግሊዘኛ መጻፍ መቻል አለብኝ። ቸን ለመጻፍ የምጠቀመው ሲኤች የምትባል ኮንሶናንት ነች። ደብል ኮንሶናንት ነው። ሲ እና ኤች ሁለት ስለሆኑ ደብል ኮንሶናንት ይባላሉ። ሲኤች ብቻዋን ግን ቸ የሚል ድምፅ አትሰጠኝም። አጠገቧ ምን ትፈልጋለች? ቫውል ትፈልጋለች። ቫውል የምንላቸው እነማን ናቸው? ኤ ኢ አይ ኦ እና ዩ። እነዚህን ደጋግመን አውርተናል። እነዚህ ቫውሎች ናቸው። ስለዚህ ቸ የሚል ድምፅ የምትሰጠኝ ቫውል የትኛው ነች? ኤ ነች፣ ኢ ነች፣ አይ ነች፣ ኦ ነች፣ ዩ ኢ ነች። ሲ ኤች ኤ ባደርገው ቻ ነበር የሚሆነው። ቸ የሚል ድምፅ አይሰጠኝም። ስለዚህ ቸ አልኩኝ። ስለዚህ ይቺ ሶስቱ ያከበብኩባት ያሰመርኩባትኝ እነዚህ ሶስት ፊደል ቸ የሚለውን ይገልጽልኛል ማለት ነው። በማስከተል ር ርን ለመግለጽ ደግሞ አር የምትባለውን ኮንሶናንት የምጠቀመው። ር ሳድስ ነው አይደለ? ረ ሩ ሪ ራ ሬ ር ስል ር ስድስተኛዋ ፊደላችን ሳድስ ትባላለች። ሳድስ ደግሞ ባለፈው ባየነው መሰረት ምንም አይነት ቫውል አይወስድም ብለናል። ኤንም አይወስድም፣ ኢንም አይወስድም፣ አይንም አይወስድም፣ ኦንም አይወስድም፣ ዩንም አይወስድም። ነገር ግን አንዳንዱ አይን የሚወስድበት ጊዜ አለ። ስለዚህ ቸርነትን አሁን አይን መስጠትም አለመስጠትም ትችላላችሁ ማለት ነው። ስለዚህ ሳንሰጠው እንለፍ። ቸርነት ኤን ጋር ደርሻለሁ። ርን በዚች ገልጫት አለው። ኤንን ደግሞ ነ የምትለዋን ደግሞ በኤን ገልጻትና ነ ብዬ ኢን ነው መጠቀም ያለብኝ። ቸ ብዬ ቅድም ኢን አይደል የወሰድኩትኝ? ቸ ነ የመጀመሪያዎቹ ናቸው። ስለዚህ የሚወስዱት ኢን ነው። ከዛ ፋይናሊ ት። ት ደግሞ እንዳልኳችሁ ሳድስ ነች፣ እንደ ር ስድስተኛው ነች። ተ ቱ ቲ ታ ቴ ት ስድስተኛ ነች። ስድስት ላይ ደግሞ ወይን አይን ይወስዳል ወይ ደግሞ ምንም አይወስድም። ሞስትሊ በተለይ ደግሞ ት ብለን ሳድስ፣ ት ሳድስ ነው አይደል? ሳድስ ያለበት ምክንያት ምንድን ነው? ስድስተኛ ፊደል ነው። ል ት ግ ች ፍ ፕ ስድስተኛ ናቸው እነዚህ። እነሱ መጨረሻ ላይ ከመጡ አሁን ይሄ ት ከሁሉም መጨረሻ ላይ የምታቸዋል። ኤንም ኢንም አይንም ኦንም ዩንም ምንም አትወስድም። ሁልጊዜ አይወስድም። ግን ቸርነት የሚባሉ ሰዎች ለምሳሌ ይችኛ ከቲ በኋላ ምንም አይነት ቫውል መክተት አይቻልም። ር ጋር አይን ይወስዳሉ፣ ችግር የለውም፣ ክልክል አይደለም። ርን መሀል ላይ ጥግ ላይ አልመጣችም አይደለ? ር የምትለዋ ስለዚህ እዚህ ጋር ስትመጣ ወይ ምንም አይነት ቫውል አለመውሰድ ወይ ደግሞ አይን መውሰድ፣ ሁለቱም ኦፕሽኖች አሉ። ሁለተኛው መልካም ቀን ይላል። መልካም ቀን ጽሁፍ ነው። ለሰው መልካም ቀን ብለን ልንጽፍ እንችላለን። በእንግሊዝኛ እንዴት አድርገን እንጽፈዋለን? እነዚህን ቃላት በእንግሊዝኛ ፊደላት ጻፉ ነው የሚለው። ስለዚህ መ የምትለዋን በኤም ጀምራለሁ። መ የምትለዋን ትገልጽኝ ኮንሶናንት ኤም ነች። ስለዚህ መ እስከሆነች ድረስ ደግሞ የምጠቀመው ኢን ነው።
ም አይደለም ል ለበለሙ ኤል ል ሳድስ ነው አይደለም ቀድም እንዳለው ነው ወይ አይን ይወስዳል ወይ አይወስድም እንዲወስድ እናደርገው ካ ኬኤ ነው ማደርገው ም ም መጨረሻ ላይ የመጣች ሳድስ ነች ም መ ሙ ሚ ማ ሜ ም ም ስድስተኛ ነች ማለት ነው ሳድስ ነች እንደ ት መጨረሻ ላይ የመጣችው ከተ በኋላ አይን አልወስድም እዚህ ጋርም አልወስድም ቀን ኬኢ ነው ማደርገው ቀለ ማለት ከዛ ፋይናሊ ን ስለዚህ መልካም ቀን ለማለት ስትፈልጉ በዚህ መልኩ ትጽፋላችሁ ማለት ነው ኔክስት እናት ይላል አይደለ ስለዚህ እናትን ስጽፍ ደግሞ እያንዳንዷን እቀይራለሁ እ ና ት እ ምትለዋ በእንግሊዘኛ ኢ በምትለዋ ነው የምትተካው ለምሳሌ እናት ባንክ የሚባለውን ጽሑፍ ካያችሁ እንዴት ነው የሚጻፈው እናት ባንክ ብለው ነው አይደለም የሚጽፉት ስለዚህ እንዴት ጻፉት የሚለው አሁን ማወቅ አለባችሁ ማለት ነው እ አልኩኝ ከዛ ኤን ኤ ነው ማድረገው ና ለማለት እንደዚህ ነው የምጠቀሙ ት ፋይናል እንደዚህ ይሆናል ማለት ነው ሰርግ ስልስ ሶስቱንም እንገልጻለን ማለት ነው ኤስ አደርጋለሁ ሰ ቤቶችን ለመግለጽ የምንጠቀመው ኤስን ነው ከዛ ሰ ስለሆነች ደግሞ ኢ ነው ማድረጋት ሰ ቸ ከሆነች ኢ ነው ስጃለሁ መ ከሆነች ኢ ነው ስጃለሁ ሰም ከሆነች ኢ ነው ስጃለሁ ማለት ነው ር ርስል ደግሞ እዚች ጋር ቀድም ካር ቀጥሎ አይን መውሰድ ይችላል ወይ ደግሞ አለ መውሰድ ይችላል መሃል ላይ ስትመጣ ብትወስድ ጥሩ ነው ብዙ ጊዜ እነዚህ አይነት ሳድስ ኮንሶናንቶች ሲጨናነቁ ደስ ስለማይል አይን ተወስዳላችሁ ፋይናሊ ጂ ሰርግ ግ ሳድሳችን ነች ስድስተኛ ነች ስለዚህ መጨረሻ ላይ ስለመጣሽ አይን አልወስድም ተዋታለሁ ማለት ነው አምስተኛ ጥያቄ ምኞት ይላል ም ሳድስ ነው እዚች ጋር ብዙ ጊዜ ም ብሎ ሲጀምር አይን ይወስዳል ኞት አሁን ኞ ያለችው ኘ የሚባለው የአማርኛ ፊደል ስር ውስጥ ነው አይደል ኘ ደግሞ ባለፈታ በተማረው መሰረት GN በሚል ደብል ኮንሶናንት ነው የምንገልጸው ስለዚህ GN አድርጓለሁ ኞ ስለሆነ የምጠቀመው ኦን ይሆናል ከዛ ፋይናሊ ት ትሆናለች ማለት ነው ስለዚህ በዚህ መልኩ ትሰራላችሁ እነዚህ አምስቱን ቀጣይ ደግሞ አምስት ጥያቄዎች ልጨምርላችሁ እነሱን እናይና እንጨርሳለን ስድስተኛ ቃላት ይላል ከዚህ ውስጥ ነው የወሰድኩት ቃላት ስለዚህ እቺን እንዴት አድርገን እንቀይራለን ቃ ቀቤት ነው የምትገኙ አይደለ ቀቤት ነው የምትገኙ አይደለ ስለዚህ ቀቤቶችን ባየነው መሰረት በኬ ነው የምንገልጻቸው ቃ ስለሆነች ደግሞ ኤን ነው የምወስደው ቃ ለማለት ኬኤ ብዬ ጀምራለሁ ላት ኤል ነው ወስዳለሁ አሁንም ደግሞ ቃና ላ ተመሳሳይ ናቸው ቃ ላ ባ ካ የሚባሉት ስለዚህ አሁንም ኤ ነው ወስዳለሁ ት ቃላት እንደዚህ ጽፋለሁ ማለት ነው ምን ተስኖት ዛስ ማይ ኔም ስለዚህ እያንዳንዱን ቀይራለሁ ማለት ነው ም ብዬ ጀመርኩኝ ም ብዙ ጊዜ ም ብሎ ሲጀምር አይ ነው ሰዱ ብያለሁ አይ ሞሰድ ይቻላል ግን ኤም አይ ብላችሁ ትጀምራላችሁ ን አሁን ደግሞ አይን ሞሰድ ይችላል ግን የአይ ጋጋታ ይመጣል ምን አሁን እዚህ ጋር ዴፊኒት ሩል የለም ይሄ ልክ ነው ይሄ ልክ አይደለም የሚባለው ብዙ ጊዜ ማለት ነው ቀጥሎ ቲ ተ ስለዚህ ተ ደግሞ ኢ ትፈልጋለች ስ ስለዚህ ኤስ ኤን ኦ ቲ ኤን ኦ ኖ የምትሏን ትገልጽልኛለች ቲ ደግሞ ፋይናሊ ት የምትሏን ትገልጽልኛለች አብርሃም እያንዳንዱን በተመሳሳይ መልኩ እንቀይራለን ኤ ትሆናለች እዚህ ጋር አብርሃም ለማለት አ ስል ኤን ነው የምጠቀመው ብ አሁን አብርሃምን በተለያየ መልኩ ሶስት ይጽፎታ ያላችሁ አይደለም ስለዚህ ሩል እንደሌለ ነው የምትረዱት ስም ቢያንስ ትንሽ የሚቀራረብ ትክክለኛ ነገር ይሁን ሰውም አንብቦት ይሄ ስም አብርሃም ነው ብሎ ማንበብ እንዲችል ይርዳው እንጂ ሩል የለም አብርሃም ስል ብ ስል እዚች ጋር ብ ሳድስ ነች ስድስተኛ ነች አይደለ ስድስተኛ እሷ ጋር ወይ አይን ወስዳል ወይ አልወስድም የሚወስዳሉ የማይወስዱም አሉ በብዛት አይወስዱም አብርሃም ይቀጥላል አሁንም ር ነው አ ብ ር ርም ጋር አይን መውሰድ ይቻላል አለ መውሰድም ይቻላል አሁንም አይወስዱም ብዙ ጊዜ ሳይ ቀጥሎ ሃም ሃ ስል ደግሞ ኤች እና ኤን ነው የምጠቀመው ፋይናሊ ኤም አብርሃም በዚህ መልኩ ይጻፋል ሌላም ደግሞ አጻጻፍ አይነቶች አሉ ብዙዎች እንደ ፕሪፈረንሳቸው ይጽፋሉ ቢያንስ ግን ትንሽ ወደ አብርሃም የቀረበ ነገር መጻፍ መቻል አለባችሁ ለምሳሌ አቤን ብዬ ለመጻፍ ፈልጌ አንዳንዶቹ ጋር የማይወስተት እንደዚህ ብሎ ይጀምሩና ቤ ቤ ለማለት ኤን ነው የምጠቀማት ብሎ ያሰባሉ
ይሄ አቤል ሳይሆን አባል ወደሚባል አነባበብ ውስጥ ይከተናል። ከዚህ አይነት ስህተቶች ውጡ እንጂ ቢያንስ የሚቀራረብ ነገር ሰርታችሁ ይቺ ስድስተኛው ሳድሷ አይን ብትወስዱ ባትወስዱ እሷ ብዙም ኢፌክት አታመጣም። መጣች የምትለዋ ለመጻፍ ደግሞ ኤም ብዬ ጀምራለሁ። መ ስለሆነ ኤም ያደርጋለሁ። ጣ ጣ የጠ ቤት ነች አይደለ? ጠ ጡ ጢ ጣ ጤ ጥ ጦ። ስለዚህ የጠ ቤት ነች። እሷን ደግሞ የምትንገልጻት በቲ እንደሆነ አይተናል። በቲ ቲ ኤ ላለው ቲ በእርግጥ ተ የሚለውን የሚገልጽልናል፣ ጠ የሚለውን የሚገልጽልናል። መጣሽ ስል ች፣ ቸ ቤት ደግሞ በሲኤች ነው የሚገልጸው። ከዚህ በኋላ መጨረሻ ላይ ች ሳድስ ስለሆነ ኤንም አልወስድም፣ ኢንም አልወስድም፣ አይንም፣ ኦንም፣ ዩንም አልወስድም ማለት ነው። እንመጣለን ስልስ፣ እንመጣለን የምትለዋን የመጨረሻውን አስረኛዋን ጥያቄ እናንተ ኮሜንት ሴክሽን ላይ አስቀምጡልኝ። እኔ አልሰራትም፣ ለእናንተ እንደ አሳይመንት ልተውላችሁ። በማስከተል ደግሞ የእንግሊዘኛ ቃላቶችን እንዴት አድርገን መጻፍ ማንበብ እንችላለን? እስካሁን የተማርነው ትምህርት ለሱኛው አይሰራም። ለምሳሌ እዚች ጋር ቃላት የሚለውን እንደዚህ ጻፉ ብያችኋለሁ አይደለ? ቃላት የሚለውን እንደዚህ ጽፋችሁልኛል። ፔን ኤን ኤል ኤ እንደዚህ አድርጋችሁ ጽፋችሁልኛል አይደለ? ቦል የሚለውን ጻፉልኝ ብላችሁ እንዴት ልጽፉልኝ ነው? ቦል ቦል ማለት ነው ኳስ አይደለ? ቦል ቦል ኳስ እንዴት አደርጋችሁ ነው የምጽፉልኝ? ቦል ስል ቦ እንደዚህ አደርጋችሁ ቦ ቢ ኦ ነው። ል ደግሞ ኤል ነው። ቦል እንደዚህ ነው። አይሰራም ማለት ነው። እስካሁን የተማርነው ቦል የሚጻፈው እንደዚህ ነው አይደለም? አይደለም። ቦል ቢ ኤ ኤል ኤል ነው። ስለዚህ እስካሁን የተማርነው ምንድን ነው? የአማርኛ ስሞችን፣ ኢትዮጵያዊ ስሞችን እና ደግሞ አማርኛ ቴክስቶችን እስካሁን ስናይ የነበረው ምን ተስኖት? ስም ነው። ስለዚህ እስካሁን በተማርነው መሰረት መጻፍ እንችላለን። አብርሃም ስም ነው። እስካሁን በተማርነው መሰረት መጻፍ እንችላለን። መጣች የሚለው የአማርኛ ፊደል ነው። ቦል የሚለው ግን የአማርኛ ቃል ነው አይደለም? የእንግሊዘኛ ቃል ነው አይደለም? በእንግሊዘኛ ኳስ ማለት ነው። ስለዚህ የእንግሊዘኛ ቃል ነው። የእንግሊዘኛ ቃል እስከሆነ ድረስ በእስካሁኑ ሜተድ አትጠቀሙም ማለት ነው። ስለዚህ በቀጣይ በእንግሊሽ ፉል ኮርስ በቀጣይ ክፍል የምናየው ትምህርት ርዕሱን ታይትሉን እዚህ ጋር አስቀምጥላችሁና እስከዛ ድረስ ራሳችሁን ታዘጋጃላችሁ። በቀጣይ ሪዲንግ ኤንድ ራይቲንግ ኤኒ ኢንግሊሽ words በሚል ርዕስ እመለሳለሁ። ምናልባት ርዕሱ ላይ አጀስትመንት ሊደረግ ይችላል፣ ሐሳቡ ግን ተመሳሳይ ነው። reading and writing any english words እንደምታዩት ከሆነ ማንኛውንም የእንግሊዘኛ ቃላት እስካሁን ያየነው የአማርኛ ፊደላትን የአማርኛ ቃላትን እንዴት አድርገን በእንግሊዘኛ እንግሊሽ አልፋቤት ሲጻፉ ማንበብና መጻፍ እንደምንችለው ያየነው እስካሁን አይደለ? ከዚህ በኋላ ግን ምን ነው የእንግሊዘኛ ቃላቶችን ነው። የእንግሊዘኛ ቃላቶችን ቦል የሚለውን እንዴት ቦል ለማለት እንዴት ቢ ኤ ተባለ? እኛ የምናውቀው ቢ ኦ ነበር ልትሉ ትችላላችሁ አይደለ? ለምሳሌ ቦት ለማለት ለምሳሌ እኮ ቢ ኦ ቲ ይጻፋል እንግሊዘኛም ላይ። ነገር ግን እዚህ ጋር ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ? ስለዚህ እነዚህን በሰፊው እምና ይሆናል። ይሄ እንግሊሽ ፉል ኮርስ በእርግጠኝነት እየጠቀማችሁ ነው ብዬ ተስፋ አድርጋለሁ። ማንኛውንም አይነት ጥያቄ ከታች ኮሜንት ሴክሽን ላይ አስቀምጡልኝ። የሁላችሁንም ጥያቄ እየሰበሰብኩኝ ጋዘር በማድረግ በአንድ ቪዲዮ እመልስላችኋለሁ ማለት ነው። ማን ምን ጠየቀ የሚለውን ሃይላይት እያደረግኩኝ ለዛ ጥያቄ መልሶችን እያዘጋጀው እምመለስ ይሆናል። አመሰግናለሁ። ሰላም ዋሉ።